ተመልሰናል። የተወደዳችሁ አሁንም ቢሆን ሼር እንድታደርጉ እንጋብዛለን። ደጋግመን እየገለጽን ነው፣ ነገ የአዲስ አበባን 131ኛ ዳግም ልደት እናከብራለን። ስለዚህ መምጣታችሁን እንዳትረሱ፣ ሀሳቦቻችሁ ያስፈልጉናል። ነገ ተቀጣጥረናል እንግዲህ 10 AM ላይ በዋሽንግተን ዲሲ ሰዓት አቆጣጠር። እሺ፣ አንድ አሁን ልናነሳው የፈለግነው ጉዳይ ሰሞኑን የናይል የአባይ ጉዳይ በጣም ከፍተኛ አወዛጋቢ እየሆነ መጥቷል። የሞት ሽረት ጉዳይ ሆኗል። የአባይ ጉዳይ በሁለቱ መንግስታት በኩል በኢትዮጵያና ግብጽ በኩል እና በሱዳንም ጭምር ከጥቂት ከሳምንት ገደማ በፊት የሶስቱ ሀገራት ተገናኝተው የህዳሴው ግድብ በግብጽ ማለት በውሃው ፍሰት ላይ ያለውን ተጽዕኖ ለማጥናት ምን መነሻ ያደርግ፣ የትኞቹን ሀቆችና መርሆች መነሻ ያደርግ የሚል ጥናት እንዲካሄድ መጀመሪያ ነገሮቹ ላይ መስማማት ያስፈልግ ነበር። የትኞቹን ስምምነቶችና የትኞቹን መርሆች የትኞቹን ሀቆች ታሪካዊ ሀቆች ማለት ነው መሰረት ያደርግ የሚል ውይይት ሲካሄድ ነበር። ያ ስምምነት ያለ ውጤት ተበትኗል። ምክንያቱም ግብጽ በ1959 የተፈረመው ውል እንደ መነሻ ይደረግልኝ ብላ ጠይቃለች። ኢትዮጵያ ደግሞ እጅግ ፍትሐዊ በሆነ ምክንያት ይህን መተግበር የለበትም፣ ይህንን አልቀበልም ብላለች እና ውጤት ሊገኝ አልቻለም። ያንን ተከትሎ የግብፁ ፕሬዚደንት አብዱልፈታህ አልሲሲን ጨምሮ የተለያዩ የግብጽ ባለስልጣናት ማስጠንቀቂያ ሰጥተዋል። የፕሬዚደንቱ እንደውም ይሄ የውሃ ጉዳይ የሞት ሽረት ጉዳይ ነው ብለዋል። ለተማሪዎች በምረቃ ስነ ስርዓት ላይ ሲናገሩ የግብጽን ድርሻ ማንም እንደማይነካ አረጋግጥላችኋለሁ ብሎ እስከ መናገር ደርሰዋል። ያንን ተከትሎ ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም የናይል ጉዳይ ወይም የአባይ ጉዳይ ለእኛም የሞት ሽረት ጉዳይ ነው ማለቱን ፎክስ ኒውስን ጨምሮ የተለያዩ መገናኛ ብዙሀን ዘግበዋል። እና እዚህ ነገር ላይ እናወራ አይመስላችሁም? እሺ፣ ስምምነቶቹ ታሪክ መጀመር እንችላለን። ጠቅላላ ስዕል ለመስጠት አጠራ አጠራ አድርገዋለሁ። ይሄ ከስምምነቱም ታሪክ ባጭሩ የእንትኑ የግጭቱ እንትኑ ምንድን ነው? ውጥረቱ እንግዲህ ግድቡ ነው አይደል? እንግዲህ ይህን ነገር የተኮሰው ሲሰራ ለነገሩ ግድቡ ነው ብቻ ለማለት ምም ራሱ አስቸጋሪ ነው። ያመጣው አሁን ላይ አሁኑ ዘንድሮ ያደረገው ግብጽ እየጠየቀች ያለችው መሰረታዊ መብቱን ነው። ነገር ግን ግድቡ የግብፅን ታሪካዊ ድርሻ ይነካል አይነካም የሚለው ላይ ግብጽ ዋስትና ፈልጋለሁ በማለቷና ኢትዮጵያ ደግሞ ያንን አልቀበልም ማለቷ ነው ችግሩን የፈጠረው፣ ቀደም ሲል እንደጠቀስ ነው ማለት ነው። ግን ይሄ የአባይ ጉዳይ በጣም ረዥም ዓመት ወደ ኋላ የሚዘረጋ ነገር ነው። በታሪክም ስር ያለው ነገር ነው። በጣም ሰፊ ስር ያለው ነገር ነው። ወደ ኋላ ሄጄ መጀመር እፈልጋለሁ። የግብጾቹ ያው ይሄ በጣም በጣም ወደ መካከለኛና ወደ ከዛ በፊት ወዳለው ዘመን መሄዱን ልቶና ግብጾች የአባይ ጉዳይ ወይም የናይልን ምንጭ መቆጣጠር ጉዳይ ወሳኝ መሆኑን ከተረዱ በጣም ቆይቷል እና አሁን ያለነው 2017 ላይ ከሆነ ከ130 ዓመት በፊት ገደማ እንደዚህ በ1875ና 76 እንደ አውሮፓውያኑ አቆጣጠር ግብጾች ወደ ኢትዮጵያ መጥተው ነበረ። ይህንኑ ዓላማ ለማሳካት የወቅቱ ፖለቲካ በሚፈቅደው መሰረት የናይልን ምንጭ ለመቆጣጠር ወደ ኢትዮጵያ መጥተው ነበረ። በ1875 ጉንደት ላይ፣ በ1876 ደግሞ ጉራ ላይ ከአጼ ዮሐንስ ጋር ተዋግተው ተሸንፈዋል ግብጾቹ። ከሱ መጀመር እንችላለን። ከዛ በኋላ እንግዲህ ያ የግብጽ ኃይል መመታቱን ተከትሎ የደርቡ የህይወት ውል ተከስቷል። ያ በኋላ በዮሐንስ ላይ ጣጣ ያስከተለ ውል ነው። ግብጾቹም በሀረር በኩል ጭምር ገብተው ስለነበረ የሀረር ከተማም እንዲሁ በግብጾች እንደተለቀቀች ነው ምኒልክ በፍጥነት ወደ ነበረ ወደ እናት ሀገሯ ሀረርን የቀላቀሏት ማለት ነው። እና ፕሬዘንስ ነበራቸው ወይም ወታደራዊ እንቅስቃሴ ነበራቸው በወቅቱ። ከዛ በኋላ ደግሞ በ1929 እንደ አውሮፓውያን አቆጣጠር አሁንም እንግሊዝ ከራሷ ጋር ውል ተፈራርማ ነበር ማለት እችላለሁ። ምክንያቱም ግብጽ በእንግሊዝ ጥብቅ ክትትልና ጥበቃ ስር ነበረች። ግብጽና እንግሊዝ ናቸው ውሉን የተዋዋሉት ይላል። እንግሊዝ የጠጠር እርሻዎቿ የውሃ ዋስትና እንዲኖራቸው ነው ያንን ውሉ የፈረመችው። እንግሊዝ የወከለችው በወቅቱ የቅኝ ግዛት የነበሯት ግዛቶቿ የነበሩትን ሱዳንን፣ ኬንያን፣ ኡጋንዳን እና ታንዛኒያን ነበር። ስለዚህ ማለት የሚቻለው በቀኝና በግራ እጇን የፈረመችው ውሉን ማለት ይቻላል።
የነበረው። ከዛ በኋላ የመጣው ስምምነት የ1959 ስምምነት ነው። የ1959 ስምምነት የአባይን ውሃ 86% ያህሉን ኢትዮጵያ የምታበረክት ቢሆንም ኢትዮጵያ በሌለችበት ሁሉንም ድርሻ ግብጽና ሱዳን የተከፋፈሉበት ስምምነት ነው። ኢትዮጵያ አልፈረመችም እዛ ውስጥ ማለት ነው። ስለዚህ የትኛውም የላኞቹ ተፋሰስ ሀገራት አልፈረሙ አልነበሩበትም። እንግዲህ እንደምታውቀው በዚህ በአባይ ተፋሰስ ዙሪያ 10 አሁን ደቡብ ሱዳንን ጨምሮ ወደ 11 ደርሰዋል። 10 ያህል ሀገራት አሉ በአባይ ዙሪያ ማለት ነው፣ በዚህ በናይል ሚዛን ዙሪያ። ከዛ ውስጥ የፈረሙት ግብፅና ሱዳን ናቸው። ለግብጽ ወደ 18.5 ቢሊዮን ኪዩቢክ ሜትር ውሃ የሚፈቅድ ና ነው ለሱዳን። ለግብጽ ደግሞ ወደ 55.5 ቢሊዮን ኪዩቢክ ሜትር ውሃ የሚፈቅድ ስምምነት ነበረ። ከዛ በኋላ የመጣው እንግዲህ የ1993 ላይ ኢህአዴግ ስልጣን ላይ እንደወጣ ከሁለት ዓመታት በኋላ ካይሮ ኦፕሬሽን ፍሬምወርክ ምንድን ነው ካይሮ ፍሬምወርክ ኦፕሬሽን ምናምን የሚባል በመሰረቱ ንግግር ለማድረግ ያክል የተደረገ ሙከራ ነበረ። ከዛ በኋላም የናይል ቤዚን ኢኒሽቲቭ ነበረ። እሱን እኔ እንደ ግብጽ ጊዜ መግዣ ነው የምመለከተው። ምክንያቱም በተወሰኑ ውይይቶቹም ላይ ተካፍዬ ነበር። እኔ በጣም ነው የሚያስቀው፣ በቃ ግብጽ በደንብ ስምምነት ያለና ጥረት እየተደረገ እንዲመስል ግን ጥቅሟ እንዲቀጥል የሞከረችበት ምናልባት ኢትዮጵያን በኋላ ተነስተዋል ሊታገሱ እሱ ስምምነት አስር አመት ፈጃ። 1999 እስከ 2009 ነው በአውሮፓ አቆጣጠር ይሄ ፍሬምወርክ ኦፍ አግሪመንቱ እስኪፈረም ማለት ነው፣ ኮኦፕሬሽን ፍሬምወርክ አግሪመንቱ እንዲፈረም። አጋጣሚ እኔም አንዱ ስብሰባ ላይ ኢንቴቤ ተገኝቼ ነበረ፣ የሲቪል ሶሳይቲ ነው ኦኬ። እና በጣም እንዳልከው እነሱ ሁሌም የሚፈልጉት እዚህ 1959ን ስምምነት ማስጠበቅ ነው። ምንም አይነት ጠብታዋ እንድትነካባቸው አይፈልጉም። እና ይሄ ነው በታሪካዊ ነገሩ ማለት ስሩ ይህንን ይመስላል። ግን ዋናው ነገር እንግዲህ አሁን ግድቡ ተሰራ። ከዛ በኋላ ግድቡ ሲሰራ ያው እናነሳዋለን በኋላም የግብጽ ሁኔታ መረጋጋት ውስጥ አልነበረም እና ኢትዮጵያ የተወሰኑ እርምጃዎች መሄድ ችላ ነበረ። አሁን ከፍተኛ ተግዳሮት እየገጠማት ይገኛል። ግድቡ ተሰርቶ አሁን እንግዲህ ምን ደረጃ ላይ እንዳለ በትክክል ምንም የሚታወቅ ነገር የለም። ነገር ግን መጨረሻ ላይ የወጣ ቁጥር 62% አልቋል የሚል ሪፖርት ነው ያለው። ይህንን ይሄው ሜቴክን ነው ምናምነው ማለት ነው። ይሄ ስኳር ፋብሪካ ማድረስ ያልቻለውን ሜቴክ ነው አይደል? ዋናው የኮንትራክተሩ ሜቴክ ብዙ ሳሊኒ አለ፣ ሳሊኒ አለ። ሜቴክም የወሰዳቸው ውሎች አሉ። የሃይድሮ እንትኑን ነው ሜካኒኩን ነው ሃይድሮ ሜካኒኩን ነው። አይ እንደ ላለማመን ምክንያት እንዳለ ለማሳየት ብዬ ነው እንጂ። እሺ ቀጥል። አሁን እንግዲህ እዚህ ላይ መነሳት ያለበት ነገር አንተ ብታየው ደስ የሚለኝ በዚህ የአባይ ምክንያት ባጭሩ ብትነግረን ደስ የሚለኝ፣ ሰዓታችን በጣም ገፍቷል። ግን በዚህ በናይል ምክንያት ባለፉት 50-60 ዓመታት በአፍሪካ ቀንድ በተለይ ደግሞ በኢትዮጵያ ፖለቲካ ውስጥ የግብጽ ጣልቃ ገብነት መገለጫዎችን ባጭሩ ብናነሳ። ኦኬ ጥሩ። አሁን ስለ ሃይድሮፖለቲክስ ልናወራ ነው ማለት ነው። የውሃ ፖለቲካ ስናወራ የውሃ ፖለቲካ ስለ ትብብርና ግጭት ነው በአጠቃላይ የሚነግረን እና የኢኮኖሚና የአካባቢ ሁኔታዎችን ከግንዛቤ ውስጥ አስገብቶ ነው እንግዲህ የውሃ ፖለቲካ የሚጠናው። ከዛ አንጻር እንግዲህ ግብጽ እንደተባለው እስከ 99% የሚሆነውን ሀገር ውስጥ የምትጠቀምበትን ንጹህ ውሃ የምታገኘው ከዚህ ከአባይ ተፋሰስ ነው። ኢትዮጵያ 86%ን ብታዋጣም 0% ነው ጠቀሜተዋ። ከዚህ ጋር ተያይዞ እንግዲህ በዚህ በአባይ ተፋሰስ ዙሪያ ወደ 160 ሚሊዮን የሚሆን ህዝብ የቀጥታ ተጠቃሚ ነው በተለይ በግብጽና በሱዳን ውስጥ እና እንደተባለው ላለፉት በርካታ አመታት ግብጽ በኢትዮጵያ ላይ የተለያዩ የፖለቲካዊ አሻጥሮች እየሰራች ቆይታለች። ከመነሻው ብንነሳ ምናልባት አንድ ግብጾች ውስጥ አንድ የሚያነሱት ነገር አለ። ይሄ የተፈጥሯዊና ታሪካዊ የመጠቀም መብት አለን የሚሉት ነገር አለ። ምንድን ነው ይሄ? በጥንት የግብጽ ስልጣኔ ውስጥ ሄሮዲተስን ስናስታውስ የዚህ ፈርዖናውያን ቤተሰቦችን ግብጽ የናይል ስጦታ ናት የሚል ነገር አለው። ይህንን ነገር በድጋሚ የት እናገኘዋለን? 2014 ላይ የወጣውን የግብፅን ህገ መንግስት ስንመለከት መግቢያው ፕሪያምብሉ ላይ ምን ይላል? ኢጅፕት ኢዝ ዘ ጊፍት ኦፍ ዘ ናይል ኤንድ ዘ ጊፍት ኦፍ ኢጂፕሽንስ ቱ ዘ ሂውማኒቲ የሚል አጠቃቀስ አለው።
እንግዲህ የእኛን የህገ መንግስት ፕሪያምብልና የእነሱን ህገ መንግስት ፕሪያምብል ስናስወዳድረው እነሱ ግብጽ ኢማኑ ግብጽ የናይል ስጦታ ናት፣ የግብጽ ህዝብ ደግሞ ለዓለም የሰው ልጆች ስጦታ ነው የሚል አይነት ምልከታ ነው ያላቸው። እና ያን ያህል ነው። እና እሱ ላይ በነገራችን ላይ የሚጨመር ነገር ምን መሰለ፣ አዲሱ ኮንስቲቱሽናቸው ምን እሱ ላይ የሚጨመር አንድ ነገር ምንድን ነው ምን እንደሚል ናይልን አስመልክቶ ከሰሞኑ ድንፋታም ከምን ጋር ተያይዞ እንደመጣ የሚለውን በኋላ ላይ መጣበታለሁ። እንዳልከው እንግዲህ ለግብጽ ይሄ የውሃ የአባይ ውሃ የመኖርና ያለመኖር ጥያቄ ነው ብለው ደጋግመው የሚያነሱት ጉዳይ ነው። እና አንድ ነገር ምንድን ነበር የነበረው የግብፃውያን እንደምታውቁት እንግዲህ ነጻነታቸውን ያገኙት ከእንግሊዝ ቅኝ ግዛት እና ከዚህ ከፋሩክ ንጉሳዊ ቤተሰብ ነጻ የወጡት 1952 ላይ ነበረ። ገማል አብዱልናስር ሪቮሉሽን የፖለቲካ አብዮት ሰርተው ማለት ነው። ያን ጊዜ ኢሚዲየትሊ ምን ሁለት አንድ ታሪካዊ ክስተት ነበረ። በዛን ጊዜ 1952 ያ ጊዜ ምንድን ነበረ ግብጽ ከቅኝ ግዛት ስትወጣ ኤርትራ ከጣሊያን ቅኝ ግዛት ወጥታ ወዴቱን የሚለው ጥያቄ የተነሳበትና በተባበሩት መንግስታት ውስጥ ውይይት የሚደረግበት ጊዜ ነበረ። ለኤርትራ የቀረበው ሶስት አማራጭ ነበረ። አንደኛው ነጻነት አግኝታ ብቻዋን እንድትቀጥል፣ ሁለተኛ ከሱዳን ጋር እንድትቀላቀል፣ ሶስተኛው ደግሞ ከእናት ሀገሯ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ ነበረ። ግብጽ አጠንክራ ትሞግት የነበረው ምንድን ነው ግብጽ ማነው ኤርትራ ከሱዳን ጋር እንድትዋሃድ ነበረ። ይሄ የሆነበት ምክንያት ምንድን ነው? ሱዳን ነጻ ስትወጣ ከግብጽ ጋር እንድትዋሃድ። ምክንያቱም ሱዳን እንደምታስታውሱ ሱት አንግሎ ኢጂፕሽያን ኮሪደር ነበር የምትባለው በእንግሊዝ ቅኝ ግዛት ስር እያለች። ሶ ያ ምንድን ነበረ ፍላጎታቸው? የግብጽ የናይል ውሃን ለመቆጣጠር የሚያደርጉት ጥረት ነበረ። በአጠቃላይ በምስራቅ አፍሪካ በተለይ በአፍሪካ ቀንድ አካባቢ ላሉት ፖለቲካዊ አለመረጋጋት ከረጅም ጊዜ ጀምሮ ግብጽ በርካታ ፖለቲካዊ አሻጥሮች እና የእጅ አዙር ሴራዎች ስትሰራ እንደነበረ የምናስታውሰው ነው። በተለይ ሶማሌ ገና ነጻ እንደወጣች እና ዳዴ እያለች በነበረበት ጊዜ ኢትዮጵያ ጋር ጦርነት እንድከፍት ከአንድም ሁለት ሶስት ጦርነቶች ውስጥ እንድትገባ ግብጽ ከፍተኛ እርዳታዎች ስታደርግ ነበረ። ሌላኛው ጀባህንና ሻቢያን በማስታጠቅ ቢሮቸው ግብጽና በካይሮና ካርቱም ላይ ነበረ። የሻቢያም የወያኔም ወይም የህወሓት ቢሮዎች ሱዳን እንደነበረ የሚታወስ ነው። በኋላ ላይ ራሱ ኤርትራ ነጻ ከወጣች በኋላ በኢትዮጵያና በኤርትራ መካከል በነበረው ጦርነት የኤርትራ ከኤርትራ ጎን ቆማ ግብጽ ብዙ አሻጥር ስትሰራ ነበረ። አሁንም የኢትዮጵያ የውስጥ ተቃዋሚዎችን ግብጽ እንደምትደግፍ እና እንደምትረዳ የምናውቀው ነገር ነው። በአጠቃላይ የኢትዮጵያ እንግዲህ ሁለት አይነት የውሃ ዶክትሪኖች አሉ። አሁን በዚህ በኢንተርናሽናል ወተር ሎው እንደ ፕራክቲስ ላይ ሁለት አይነት ዶክትሪኖች አሉ። አንደኛው ምንድን ነው የዚህ የአብሶሉት ቴሪቶሪያል ሶቨርኒቲ የሚባለው ነው። ይሄ ፍጹም የግዛት ሉዓላዊነት ጥያቄ ነው ኢትዮጵያ የምታቀርበው። በግዛቴ ውስጥ ያለውን ውሃ የተፈጥሮ ሀብት የመጠቀም መብት አለኝ፣ ማንንም ማስፈቀድ አያስፈልገኝም የሚል አቋም ነው የምታራምደው። ግብጽ ግን የምትከተለው ደግሞ አብሶሉት ቴሪቶሪያል ኢንቴግሪቲ የሚሉት ነው። ከላይኛው የተፋሰስ ሀገራት ከእኔ ፍቃድ ውጪ ቅንጣት ታህል ጠብታ ውሃ መንካት አይችሉም የሚል አይነት አቋም ነው የምታራምደው። ይህንኑ አቋማቸውን በአሁን 2014 ባወጡት ህገ መንግስታቸው አንቀጽ 44 ላይ ግልጽ አስቀምጠውታል። የግብጽ መንግስት የአባይ ወንዝ ላይ ያለውን ታሪካዊ መብትና ድርሻ ለማስጠበቅ በየትኛውም መንገድ ዝግጁ ይሆናል። ይሄ ማለት ጦርነትን ጨምሮ በማንኛውም መንገድ የላይኛውን ተፋሰስ ሀገራት ለማስገበርና ከውሃው ተጠቃሚ እንዳይሆኑ ለማድረግ ከፍተኛ ጥረት እንደሚያደርግ በህገ መንግስታቸው ጭምር ያስቀመጡት እንግዲህ ነገር ነው። ምንድን ነው ማንሳት እንድንሻገር የፈለግኩት ወዴት መሰለህ? ይሄ ሁሉ ሆነ አይደለ? አሁን በኢትዮጵያ ፖለቲካ ውስጥ የግብጽ ድርሻ በተደጋጋሚ ይጠቀሳል። በደርግም ጊዜ ማለት ጠላቶችን ከሚያስታጥቁ መንግስታት በመጀመሪያ ረድፍ ከተሰለፉ አገራት እንደ አንዷ ስትጠቀስ ነበር። አሁንም ይጠቀሳል። ግን የዚህ ሁሉ ምንጭ
የአገር ውስጥ የፖለቲካ አለመረጋጋት አይደለም ወይ? እና ውይይቱን ወደዛ እንድንመራው ስለምፈልግ ነው። ግብጽ ዋና ጉዳይ ሆና የምትመጣው ሁልጊዜም አገር ውስጥ የሚኖረው ሁኔታ የተዳከመ ስለሆነ ለዛ የተመቸው ከባቢ ስለምንፈጥር አይደለም ወይ? አሁን እሺ፣ አገር ውስጥ ስምምነትና ፖለቲካዊ መፍትሄ የሚያስፈልገውን ነገር ፖለቲካዊ መፍትሄ መስጠት ሲገባ፣ ለምሳሌ አሁን በአባይ ግድብ ላይ እኮ አይተናል። የአባይ ግድብ ግንባታ ላይ ለፖለቲካ ፍጆታ ባያውሉት ኖሮ በእውነት አሁንም እንደዚህ አይነት የፖለቲካ ፍጆታ እየዋለ እንኳን አብዛኛው ኢትዮጵያዊ ፈቃደኛ ነው የአባይ ጉዳይ ሁሉም ብቻ ይለቅ የማለት እና ምናልባትም ኢህአዴግ በነበረው በ26 ዓመት ውስጥ የተወሰነ ካፒታል የገዛ እንትን ሀብት ማዳበር የቻለበት ብሔራዊ ስምምነት የሚባል ነገር በትንሹ እንኳን መፍጠር የቻለበት ርዕሰ ጉዳይ ነው። እሱ ዋነኛው የፖለቲካው ውድቀት፣ የልሂቃኖቻችን አጠቃላይ ውድቀት እሱ ነው። ሌላው ደግሞ ምንድን ነው፣ ያው እንደምናውቀው ብሔርተኞች ኦልዌይስ ሁልጊዜም ዘውጌ ብሔርተኞች ወደ ውስጥ ስለሆነ ችግራቸው ግብጽንም ሆነ ማንንም ለመጠቀም ፈቃደኛ ናቸው። ለመጠቀም ፈቃደኛ የሚሆኑት ደግሞ ለምንድን ነው? ደንታቸው አይደለም። አባይ ግድብ ተገንባ፣ አገሪቷ ወደብ ኖራት አልኖራት፣ እነሱ የሚያዩት ያችን ቀበሌያቸውን ያቺ እንትናቸውን ኩርማን ያቺ ግንባር የእንትን የበሬ ግንባር የምታከል እንትናቸውን ነው የሚያዩት። ራስ ከዚህ ውጭ ማየት አይችሉ። ዋናው እሱን አሁን እኛ ተቋማዊ አድርገነዋል። ላለፉት 50 ዓመታት የኢትዮጵያ ፖለቲካ ላለፉት 50 ዓመታት ነው እንግዲህ ይሄ ግማሽ ምዕተ ዓመት ነው። ትውልድ ወደ ትውልድ ሲቀያየር እስካሁን የምናወራው አማራ፣ ኦሮሞ፣ ትግሬ ጂኒ ዙጲ ነው የምታወራው። አሁን ቁም ነገር ይመስል ስልጤ እንጂ አይደለም ጉራጌ ብለህ አጀንዳ ሆኖ ይሄ አጀንዳ ሆኖ ይህ ማንነት ይሄ ለስልጤ ህዝብ ዳቦ የሆነው ልብስ የሆነው ምን እንትን የሆነው አይታወቅ እንትን ታረጋለህ። እዛ ጋር ቅማንት አይደለም አማራ ትላለህ። ምን ፓስፖርት አውጥታ ልትሄድ ነው ከንትን ከቅማንት ወደ ጎንደር ወደ ጎጃም ፌዴራሊዝሙ ከቀጠለ ኖ አይ ነገሩን ነው የምልህ። ነገር ግን የሰው ልጅ ምን ደረጃ ላይ ነው ያለው ካልከኝ፣ በአሁን ሰዓት በእኔና በአንተ እድሜ ቶ ሌላውን 50ውን አመት ቶ በእኔና በአንተ እድሜ የኢንፎርሜሽን ቴክኖሎጂ ምን ያህል ኢኮኖሚክ ሬቮሉሽን አካሂደዋል? ስንት አገሮች ስንት አይነት ለውጥ አካሂደዋል? ማለት የኢንተርኔት ሬቮሉሽን፣ የኢንፎርሜሽን ሬቮሉሽን፣ እንግዲህ እነዚህ የቴክኖሎጂም፣ የኢኮኖሚም፣ የባህልም፣ የፖለቲካም፣ የሰብአዊነትም እንትን ለውጥ እያመጣ ያለ ሂደት ነው። እዚህ ሂደት ውስጥ አንድም ተሳትፎ የለንም እኛ አይናችን እያየ እኔ አስረኛ ክፍል አስታውሳለሁ። 9-10ኛ ክፍል ህንዳውያን አስተማሪዎች ነበሩ። ለምንድን ነው ህንዳውያን አስተማሪዎች የነበሩ? ህንድ እንትን ስላልነበራት ማለት ነው። ህንድ በቂ ኢኮኖሚ ስላልነበራት አስተማሪ ኢትዮጵያ ሀብታም ሆና እንግዲህ በኢትዮጵያ አቅም እንኳን የ30ና የ20 ዓመት ኮንትራት የተከፈላቸው ህንዳውያን መጥተው ያስተምሩን ነበረ። አሁን ህንዳዊ አምጥቼ ይቀጥራለሁ ብትል መሳቂያ ነው የምትሆነው። አትቼ ዩ ካንት አፎርድ ደሞ አብሮ ይህንን ያልከውን ነገር በትክክል የሚያጠናክር የሀገር ውስጥ ፖለቲካ ምን ያህል የውጭውን ጉዳይ እንዳንመለከት የማድረግ ተጽዕኖ እንዳለው የሚያሳየን አሁን ውሎቹ የተፈረሙበትን ጊዜ ብትመለከት በወቅቱ ሀገሪቱ ምን ሁኔታ ውስጥ ነበረች የሚለው አሁን በ1929 ይሄ እንግሊዝ ከራሷ ጋር ይህንን ውል ስትፈራረም የአባይን ውሃ በተመለከተ ኢትዮጵያ የነበረችው በዘውዲቱ ጊዜ ነው። የተረጋጋ ስልጣን የለም፣ ከፍተኛ የስልጣን ሽኩቻ አለ። ምኒልክ ሞተው ምኒልክ አርፈው ዘውዲቱም ወደ ማብቂያቸው ናቸው። ግን እምብዛም የደለደለ ወጥ የሆነ አገር አልነበረም። ዝግጅትም እያደረገ አይደለም። ከዓለም ጋር እንትን ንጉሱ እየሄዱ ማን አልጋ ወራሹ በተለያዩ አውሮፓ ሀገራት ይጎበኛሉ። ግን አገሪቱ ያን ያህል የረጋችበት ጊዜ አልነበረም። በቀላሉ የምትሰበር ነበረች። ቢያንስ በወታደራዊ አቅም በሌሎች ጣሊያን ራሱ ወረራ እያሰበች የነበረችበት ጊዜ ነው። ያን ጊዜ የሚገርማችሁ ደግሞ ከዛ በፊት ቀደም ብሎ የ1906 ላይ የፈረንሳይ ጣሊያንና እንግሊዝ ኢትዮጵያን የመቀራመት ውል ተፈራርመው ነበር። እዛው ኢትዮጵያ እንዳንድ ሀገር ባለችበት 59 ላይ የተሻለ ሁኔታ ላይ ነበረች ኢትዮጵያ።
ከዛ በኋላ ራሱ በ1963 ዓመተ ምህረት ንጉሱ ከናስር ጋር ሻል ያለ ግንኙነት ነበራቸው። ይህንን ጉዳይ በተመለከተ በኋላ የሁለቱ መንግስታት ግንኙነት የሻከረው በናይል ምክንያት አልነበረም፣ ተቃዋሚዎቹን እንደሚረዱ ከታወቀ በኋላ ነው። እና አገሪቱ በውስጥ የምትሆንበት ሁኔታ ምንጊዜም ተጽዕኖ አለው በውጭ ባለው እርምጃዎቿ ላይ ምንጊዜም። እና ወደ የአገሪቱን ጥቅሞች ለማረጋገጥ መጀመሪያ መደረግ ያለባቸው ነገሮች አሉ። እውነተኛ የሆነ መፍትሄ ማምጣት ያስፈልጋል። ለምሳሌ በቀላሉ እኮ ይህን ግድብ መጀመርና መቀጠል የቻልነው አሁን በማየው መሰረት ግብጽ ባለመረጋጋት ውስጥ ስለነበረች ነው ማለት ነው። አለመረጋጋት ብቻም አይደለም እንጂ ታሪካዊ አለመረጋጋት ውስጥ ስለነበረች ነው። እና ያንን አጋጣሚ ጠቅላይ ሚኒስትር መለስ ዜናዊ ተጠቀሙበት። ግን እንደ መጨረስ የሆነ ወቅት ጠብቆ የተወሰነ ውሳኔው ትክክለኛ ውሳኔ ነበር። ግን እስካሁን ድረስ በ5-6 ዓመት ይጠናቀቃል ተብሎ በ2003 የተጀመረ ፕሮጀክት ይኸው 6 ዓመት ሆኖታል። አሁን 62% ነው አለቀ እየተባለ ያለው አጋጣሚውን ሳንጠቀምበት ይኸው ወገቡ ላይ አሁን ግብጽ መጥታለች። እና የሀገር ውስጥ ፖለቲካ መፍትሄ ያስፈልጋል። ካነሳ አይቀር ቴዲ፣ ምናልባት አንድ ነገር ማለት የምፈልገው አሁን ሰሞንኛው የግብጽ ድንፋታ ምንድን ነው የሚያስከትለው የሚለውን ነገር ነው ማየት የፈለግኩት እኔ። አሁን እንደተባለው ግብጽ የሚሊተሪ እርምጃ ልትወስድ ትችል ይሆን የሚለውን ነገር ካየን በእርግጥ የፍላጎቱ የላትም ማለት አይቻልም። ግብጽ ያንን ማድረግ ትችላለች። ነገር ግን ከረጅም ጊዜ አንጻር ከታሰበ ያንን ማድረጓ ሊያደርስባት የሚችለው ኪሳራ ቀላል የሚባል አይደለም። ምክንያቱም ከፍተኛ የሆነ የፖለቲካና የማህበር አቀፍ በኢንተርናሽናል ኮሚኒቲው ዘንድ መወገዝ ስለሚያስከትልባት፣ ስለዚህ ምንድን እርምጃ ልትወስድ ነው? አሁን የአባይ ውሃ የህይወትና የሞት ጥያቄ ነው እያሉ ማስፈራራት የሚለውን ነገር ያየን እንደሆነ አንደኛው ያው የለመደችበትን አካባቢው ላይ ያለመረጋጋትን በመፍጠር ያለውን ውስጥ ኢትዮጵያ ውስጥ ያለውን የፖለቲካ ውጥረትና መከፋፈል ተጠቅማ ውስጡን ማተራመስ ነው። ሌላ ደግሞ ከአካባቢው ምናልባት ሶማሌ ውስጥም ኤርትራንና ሌሎች ኃይሎችን እያስታጠቁ ኢትዮጵያ ላይ ጥቃት የመፈጸም እቅዷን ልቀጥልበት ትችላለች። ሁለተኛው ሊሆን የሚችለው ያው ግብጽ የአረብ ሊግ አባል እንደመሆኗ መጠን ኢትዮጵያን በአረብ ሀገራት ዘንድ ያላትን ተቀባይነት ድሮም ዝቅተኛ ነው። ነገር ግን የበለጠ እንድትገለልና የተለያዩ አሻጥሮች እንዲሰሩባት ማድረግ ነው። ሶስተኛው መጠቀም የምችለው የዲፕሎማሲ አቅሟ ደግሞ አሜሪካንን ነው የሚመስለኝ። ምክንያቱም ከአሜሪካን ለመካከለኛው ምስራቅ መረጋጋት ግብጽ ካላት ድርሻ አንጻር ከፍተኛ የሆነ ትኩረት የምሰጠው ለግብጽ ነው እና ኢትዮጵያና ግብጽ ሚዛን ላይ ቢቀመጡ ለአሜሪካን ሚዛን የምደፋው ግብጽ እንደሆነች የታወቀ ነው እና በተለይ ይሄ ወተር ሴኪሪቲ በሚል ፕሮጀክት ከ1984 ጀምሮ ከፍተኛ የሆነ ሪሶርስ እያፈሰሰች ነው አሜሪካን። ኢትዮጵያስ ምንድን ነው ያላት እድልና አቅም የሚለውን ነገር ካየን ምናልባት ያው ጥርስ ያለው እና ጡንቻ ያለው ባይሆንም የአፍሪካ ህብረት እሱን ማስተባበር እና ከእነሱ ጋር በተለይ ከጥቁር የአፍሪካ ሀገራት ጋር ያላትን ትብብር ተጠቅማ የዲፕሎማሲ ጫና መፍጠር የምችልበት እድል ይኖራታል። ሁለተኛው ከዚህ ከናይል ቢዛን ኢኒሽቲቭ ፈራሚ ሀገራት ጋር ያላትን ወዳጅነት የበለጠ ማጠናከር ነው። እንደምታስታውሱት አልሲ ሲሲ ስልጣን ላይ ከወጣ በኋላ ከበባ ሲያደርግ ነበር ኢትዮጵያን ከተለያዩ የናይል ቢዛን ኢኒሽቲቭ ሀገሮች ጋር የተለያዩ የዲፕሎማሲያዊ ግንኙነት ሲያደርግ ነበረ። ኡጋንዳ ሄዷል፣ ደቡብ ሱዳኖችን ጠርቶ አነጋግሯል፣ ኤርትራን ጠርቶ ሲያነጋግር ነበር እና አሁን ኢትዮጵያ ይህንን ፖለቲካ ጠንክራ መቀጠል አለባት። ሌላኛው አሁን ሰሞንኛው አሁን እንደ በተለይ የህዳሴው ግድብ ከተጀመረ በኋላ ለኢትዮጵያ እንደ ትልቅ ስጦታ ወይም እንደ ብለሲንግ የሚቆጠረው ከሱዳን ጋር ያላት መቀራረብ የተሻለ መሆኑ ነው። ምክንያቱም ቀደም ሲል ሁለቱ የታችኛው ተፋሰስ ሀገራት ሱዳንና ግብጽ በመተባበር ነበረ ኢትዮጵያንም ሆኖ ሌሎች ከፍተ በሌላኛው የተፋሰስ ሀገራት አሻጥር ሲሰሩ የነበረው። አሁን ግን የበለጠ ከሱዳን ጋር ያለን ግንኙነት ጥሩ ሆኗል። ሌላኛው ኢትዮጵያ ይሄ ሄልሲንኪ የሄልሲንኪን ወተር ኮርስ ኮንቬንሽን አልፈርም ማለቷ ትክክል ነው። በዚህ በተባበሩት መንግስታት ውስጥ ያንን ኮንቬንሽን የኢትዮጵያን ጥቅም ሳይሆን የግብጽን ጥቅም የሚያስከብር ስለሆነ እሱን ባለመፈረም የያዘችውን አቋም ማስቀጠል ነው። ሌላው ደግሞ እኔ በጣም የሚያሳስበኝ ነገር አቅም ያላቸው ዲፕሎማቶች ኢትዮጵያ ሊኖሯት ይገባል። ምክንያቱም ግብጽ በቀጥታ ጦር ሰብቃ አይደለም ኢትዮጵያን በዓለም መድረክ ላይ ስታሸንፋት የነበረው
በጣም ጠንካራ የሆኑ ሴንሲቲቭ የሆኑ የአባይ ጉዳይ ሲነሳ የሚያንዘረዝራቸውና ዛራቸው የሚነሳባቸው ዲፕሎማቶች ነው በየሀገሩ የምትመድበው። በተለያዩ የዓለም አቀፍ ተቋማት ውስጥ ኢትዮጵያ የምትመድባቸው ዲፕሎማቶች፣ አምባሳደሮች ብቁ ናቸው ወይ የኢትዮጵያን ጥቅምና የኢትዮጵያን ፍላጎት ከማስጠበቅ አንጻር? እሱ በደንብ ተደጋግሞ መታሰብ አለበት። የዚህ የብሔር ውክልናንና ከዚህ ያኮረፉ ወይንም አልሰራችሁልንም ተብሎ የተባረሩ የመንግስት ባለስልጣናትን አይደለም አምባሳደር አድርጎ መመደብ፣ የተማሩ የሚያውቁና የሀገርን ጥቅም አስቀድመው የሚታገሉ ዲፕሎማቶች ሊኖራት ይገባል። እዛ ላይ መሰራት አለበት። መልካም ነው። ሌላኛው ነገር ቅድም እንዳላት የሀገር ውስጥ ፖለቲካ መረጋጋት በጣም በጣም ወሳኝ ነገር ነው። በተለይ እንግዲህ የአባይ ውሃ የኢትዮጵያን 1/3 ክፍል የሚሸፍን ነው እና ከኢትዮጵያ ህዝብ 40% የሚሆነው ህዝብ በአባይ ዙሪያ የሚኖር ነው። ነገ አንደኛው ተገንጥዬ ልውጣ እንኳን ቢል ከግብጽ ቁጥጥር ስር ወይንም ተጽዕኖ ስር ነጻ የሚወጣ አይደለም። የአባይ ውሃ ላይ ኮንትሪቢዩት ከሚያደርጉ አካባቢዎች ምናልባት የምስራቅ ኢትዮጵያ አካባቢዎች ናቸው እንጂ ኮንትሪቢዩት የማያደርጉት አብዛኛው የደቡብ፣ የመካከለኛው ኢትዮጵያ፣ የምዕራብ፣ የሰሜን ኢትዮጵያ አካባቢዎች በተለያዩ ትሪቢተሪስ ይሄ ምንድን ነው ያበረክታሉ። አዎ ያበረክታሉ። ሌላው የኢትዮጵያ መንግስት አሁን ከገባበት የዚህ የውስጥ ፖለቲካ ሙሻዙር እና ልፊያ ወጥቶ የሀገሪቱን ጥቅምና ደህንነት ማስከበር ወደሚችልበት ትልቋን ኢትዮጵያን ወደሚያይበት የፖለቲካ መስመር መመለስ አለበት። ይቴ ሰዓትም በጣም እየሄደ ነው። መቀሌ ላይ መሰብሰብ ለኢትዮጵያ መፍትሄ አይሆንም። እሺ፣ በጣም ነው የምናመሰግነው። እንግዲህ የናይልን ጉዳይ በስፋት ስለሄድክበት ወደኋላ ምንም አንመለስበትም። አብራችሁን ስለነበራችሁ በጣም እናመሰግናለን። በነገው ዕለት አዲስ አበባን በተመለከተ እንግዲህ ዝግጅት እናቀርባለን ብለናል። እሱን ማቅረቡን መከታተል እንዳትረሱ፣ አብራችሁ እንድትሆኑ እንፈልጋለን። ከቴኔም ጀምሮ ነገ አዲስ አበባ በደንብ ትዘከራለች እና እሱን ነገር ማስታወስ ወዳለሁኝ። ዳኝነት ምንድን ነው? አዎ እንግዲህ ዳግም ልደቱን በድምቀት ነው የምናከብረው። ከጠዋቱ 10 AM ጀምሮ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት መሆኑ ነው አይደል ቴዎድሮስ? አዎ 12 ሰዓት ልክ። አዎ ስለዚህ ለ6 ሰዓታት የሚቆይ በጣም ደማቅ ዝግጅት ነው። ብዙ የታሪክ ባለሙያዎች አብረውን አሉ። ጽሁፎች ተዘጋጅተዋል። አዎ ስነ ጽሁፎች፣ ሙዚቃዎች፣ ያልተዘጋጀ ነገር የለም። ረከቦቶችም እኛም በጣም ተዘጋጅተናል። አዲስ አበባን ከፍ ከፍ እናደርጋለን። በነገ በአዲስ አበባ ውስጥም ኢትዮጵያችንን መቅረት የለም። ኢትዮጵያም አዲስ አበባም የሁሉም ኢትዮጵያውያን ናቸው እንጂ አንዱ ልዩ ጥቅም የሚጠይቅበት አንዱ የተለየ ባለቤት አለኝ ቀዳሚ ነዋሪ ነኝ ወዘተ የሚልበት አይነት አይደለም። ቀዳሚ ነዋሪነት ውስጥ ስሌት ውስጥ ከገባን ደግሞ ታሪክ ከምኒልክ አይጀመርም። ታሪክ ከዛ በፊትም ነበረ። የሰው ልጅ ታሪክ ከዛ በፊት ብዙ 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 መቶ ብዙ ሺህ ዓመት በፊት የነበረ ነው። የኢትዮጵያም ታሪክ እንዲሁ ማለት ነው የምንፈልገው። አዎ የሪዮትም አቋም የሆነው ዳግም ልደቱን ስናከብር እኔ ወደ ኋላ ወደ መቶኛ ዓመቱ እንዴት 1978 ኤሌመንተሪ ያለሁኝ ነበረ እና በጣም ደማቅ ነበረ። መቶኛ ዓመቱ ይከበር የነበረው አሁን ሂልተን ሼህ ሙሐመድ አላሙዲን ሂል ያጠሩት ፓርክ ውስጥ አዲስ ሀውልት ተገንብቶ እዛ ነበረ እየሄድን መቶኛ ዓመቱን ዳግም ልደት መቶኛ ዓመት ያከበር ነው። አሁን ደግሞ 131ኛውን በሪዮት ስቱዲዮ ውስጥ በዓለም ሁሉ ላይ ደግሞ ይህንኑ በዓል ልናከብር በጣም ተዘጋጅተናል። በጣም ብዙ ሰዎችም በጥፍሮቻቸው ቆመው እየጠበቁን ነው አዲስ አበባንና መልካም ልደት አዱ ገነት ሲሉ ነበረ እና በጣም ደስ የሚያሰኝ ነው። መነቃቃቱም በጣም አስደስቶናል። በዚህ አጋጣሚ ነገ በስፋት እናከብራለን። ኑ አብረን እናክብር፣ አብረን ኢትዮጵያዊነትን እንዘምር ነው ምንለው። ዶክተር ኢንጂነር፣ እኔም ራሴ በዚህ በኩል 1200 ርችት ተኩሳለሁ። ክቡር ዶክተር ሳውንድ ኢንጂነር እንዲሁም ተባባሪ ፕሮፌሰር አወቀን ነው የሰማችሁት። ተኩሳለሁ ብሏል። ቶፕ ሞዴሊስት መሆኑን ረስተሃል። ሞዴሊስት ነገ አረገዋለሁ። ውድድ ነው ቶፕ ሞዴሊስት ነው እንዴ? ስለዚህ እሱ እናደርጋለን። የነገ ሰው ይበለን። ማስታወቂያውን ልትለቀው ነው አይደል? አዎ። መልካም እንግዲህ፣ መልካም ጊዜ። ነገ ቴና ይዘን ላይ እንጠብቃችሁ። መልካም ልደት አዱ ገነት። አዲስ አበባ አጌጣ ተውባ በጣም ዘብና
ገና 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 ይቻዲስ አበባ ኑ የአዲስ አበባችንን 131ኛ ዳግም ልደት እናክብር። ኑ ኢትዮጵያዊነትን እንዘምር። አዲስ አበባችን ዘውጌዎቹ እንደሚያስተጋቡት የነበሩትን አፈናቅለው የምንሊክ ሰፋሪዎች የፈጠሯት ከተማ ሳትሆን ከ600 እስከ 1200 ዓመት የሚደርስ ታሪክ ያላት፣ አክሱማውያን መንግስት የመሰረቱባት፣ አጼ ዘርዓ ያዕቆብ እና አጼ ዳዊትን ጨምሮ የሸዋ ነገስታት የከተሙባት ጥንታዊት የኢትዮጵያ ሀገረ መንግስት መናገሻ ናት። ከ16ኛው ክፍለ ዘመን ከፍተኛ የህዝብ እንቅስቃሴ አስቀድሞ አዲስ አበባ የፖለቲካ፣ የንግድና የኪነ ጥበብ አምባም ነበረች። ለዚህም ጥንታዊነቷ ዘመን የጠገቡ ቤተክርስቲያናቷ፣ ቤተ መንግስቶቿ፣ የታሪክ ድርሳናትና የአርኪኦሎጂ ጥናቶች ያሳያሉ። በመሆኑም አዲስ አበባ ህዳር 1879 እንደገና ተወለደች እንጂ ያን ያልተፈጠረችም። አዲስ አበባ ኢትዮጵያውያን ከአንድ ሚሊኒየም በላይ ለሆነ እድሜ ሰልጥነውና ከብረው ተዋህደው የኖሩባት ናት። አዲስ አበባ እሁድ ኖቬምበር 26 2017 ዓ.ም ለ6 ሰዓታት በሬዮት የአዲስ አበባ እንዳግም ልደት እናከብራለን። ጥንታዊ ታሪኳንም እንዘክራለን። በዋሽንግተን ዲሲ ሰዓት አቆጣጠር ከረፋድ 10 AM ጀምሮ አብራችሁን ትሆኑ ዘንድ ተጋብዛችኋል። አዲስ አበባችንን አስመልክቶም የምታውቁትን ታሪካችሁን፣ ትዝታችሁን እና ስሜታችሁን በሪዮት ሚዲያ gmail.com እና በፌስቡክ ገጻችን የመልእክት ሳጥን ብትልኩልን ዝግጅታችንን ይበልጥ ታደረጁታላችሁና ጽሑፎቻችሁን ስደዱልን። ኢትዮጵያም አዲስ አበባም የሁሉም ኢትዮጵያውያን። አዲስ አበባ አጌታ ታው ታውባ በጣም ደብና ደብና ታብባለች ደና